سلام هي أنت بيت من منقر بيون هي مدامنو منام منقر إلا لبس نقوان عانستش لبشنا السام كفل لقيت مدالي تلبسنا أي شيء تاني هون أنتم مش عم تغلطوا معه بس أنتم عم تغلطوا بحق كل إنسان كلا السلافو منام سيبال اندي سارتين ياسي قد تفلقين البقايا كلهم الحمد لله يعني في جنة she's perfect and she's my friend انت ناوت الله تعلم من جاف قد كذا بوالا يدالو كان طابي كفلقي عزيز القوانا رقالي إذا هني ما ردوا على الله ليه بدون يردوا علي أنا؟ شي زاري عمد مستكاكل انجني مكينة قس جنو سادش نالج If she cooks for me She's helping me. She's giving me something to eat. Semenkwan on kadama na mi bal barawoch kadama shekala na mi balu bezi. Eswa yinen qalat wotto becherash tartatak. السلام عليكم ورحمة الله وبركاته دنيت كبرات شان لي بسويش عندي ناتشو دانانا شوي سلام نون يلا دانانين الحمد لله زاري ما تخلون غريب مقبلة تنشكان جباري كي بس أيوة شو فيديو مالتنا يكروتنا ماسك برلا شو الله إسكمل شو تكراتلون يزارو فيديو إجيك بدام ياو برقت ولا شو ما يتشوال سامدا شوال بيا أسبال دوم كلاهم بعلم لا يتعيا الفيديو نوم تلان تناني تلقى كا أيوة ميديا بيت مالتنا عندي أيوة ميديا بيت ياو بزو أسكرامي فيديوش تاريخوش ሁሉ እንትን ይላል ይቀርባል እዛ ይሄ ደግሞ እጅግ በጣም ለየት ያለ ነው እንግዲህ እና ዮሃ ሚዲያ ያሉት ዱባይ ላይ ናቸው ዱባይ ላይ ደግሞ መተው እንግዲህ እቺን የመሰለች ማዳም እቺን የመሰለች ቅመማ የማዳም ቅመመን አግኝተው ያለውን ቀረቤታቸውን ለሌሎች መልእክት እንዲያስተላልፉ ምን አይነት ማዳም እንደሆነችም ለዚች ለማዳም ደግሞ ስጦታም ይገባታል ማዳም እንደዚህ አይነት ማዳም ነችና ስጦታ ይዘልኝና ብለው እንግዲህ ከሀገር ቤት ወይ ከኢትዮጵያ እና አሌክስ መጡ ለዚች ለምርጧ ማዳም እውነት እኔ ቃል የለኝምና ለዚች ለምርጧ ማዳም ከኢትዮጵያ ስጦታ መጥቶላት እንግዲህ ቤቷም ደሞ እንግዲህ ተጋብዘው ይሄው ቃለ መጠይቅ እየተደረገ ብዙ መልእክቶችን አስተላልፋለች እጅግ በጣም የምትደነቅ የምትገርም ምርጥዬ ማዳም ነች እንደዚህ አይነት ማዳሞች አሉ እንዴ እንድንል አድርጋናለች እንግዲህ ብዙዎቹ አዎ መልካም ሰዎች አሉ ክፎችም አሉ እንላለን ግን እንግዲህ ይሄው እንደዚህ አይነቱ በአደባባይ ደግሞ ወጥቶ ስለራሳቸው አብሯቸው ያሉ ሰዎች ደግሞ ስለነሱ ሲናገሩ እጅግ በጣም ደስ ይላል እንግዲህ አው ስቡ እዚህ ጋር ያው ሰራተኛና አሰሪ ናቸው እኔ እዚህ ጋር በነገራችን ላይ ሸቃላ ወይም ደግሞ ከዳማና ማዳም ብዬ መናገር አልችልም ምክንያቱም ይሄን ቃል ራሱ ሷ ተጠቅማ ታቀመ ወይ አትወድም ብሏሉ እቺ ማዳም ማለት ነው እንደዛ ብላ ሰራተኞቿን አጣራም እና ግን ያው እኔም እዚህ ጋር ሲጠቀም እንግዲህ ቃሉን ማዳምና ቅመማ ሊበል እንግዲህ ማዳም ቅመማ አይደለች ቅመማ እንግዲህ ያላቾን ሂዮ ታሪክ መልካምነት ሲያሳዩ እነት በጣም ነው እንትን የሚለው እንግዲህ ይሄን ቪዲዮ ሁላችሁም በቲክቶክም በዩቲዩብም አይታችሁ ሊሆን ይችላል ካላያችሁ ግን ዮሃ ሚዲያ ላይ ሙሉ ታሪኩን ማየት ይችላልላችሁ ምናልባት ቲክቶክ ላይ ተቆራርጦ ነው የምታገኙት ሙሉን ግን ረጅም ቪዲዮ ነው አንድ ሰዓት ላይ እንደዛ የሆነ ቪዲዮ ነውና አዎ እንደዛ ነውና ቪዲዮን ገብታችሁ ሙሉን ዮሃ ቤት ማየት ይችላልላችሁ እጅግ በጣም አስተማሪ ነው ትልቅ መልእክት ነው እንደዚህ አይነት ማዳሞችም አሉ እንዴ እንደዚህ አይነት የማዳም ቅመም አለች እንዴ እንድንል አድርጎናልና እነት እንደዚህ አይነት ማዳሞች ይኑሩልን ክብሩልን እንደዚህ በቃ አለ በዚህ ልክ እንደዚህም ሆኖ በተቀራኒም ደግሞ አሉ ክፉ አረመኔ የሆኑ ማለት ነው ስንት ነገር እሷም እየተናገረች ነበር መልእክትም አስተላልፋለች ለእንደዚህ ክፉ ማዳሞች ደግሞ ምንት ያለሽ ብለው ሲጠይቋትም ያስተላልፈችው መልእክት እጅግ በጣም የሚገርም ነው የሚደነቅ ነው ምክንያቱም እኔ ምንም ብላቸው ላይሰሙ ላይቀበሉ ይችላሉ መጀመሪያ ፈጣሪያቸው ነው መፍራት ያለባቸው እሱን ካልፈሩ እኔን ሊፈሩ እኔን ሊሰሙ አይችሉም ነው ያለችው እነት ነው አንድ ሰው ከምንም በላይ ፈጣሪውን ነው መፍራት ያለበት እና እነት በጣም ንግግሯ ብትሉ መልካም ነገሮች የምታደርጋቸው ነገሮች እጅግ በጣም የሚገርም ነው በጣም መልካም ሴት የእነት እንደዚህ አይነት ማዳሞችን እንትስንል سنናገኝ እነት እንጃ በጣም ደስ ይላል እድለኝነት ይፈልጋል በነገራችን ላይ አብዛኞቻቸው ክፎች ናቸው አል ክፉ በቃ ለን እንደዚህ በዚህ ልክ ጥሩ ላይ ሆኖ ይችላል መልካም ቢኖሩም በዚህ ልክ ላይ ሆኖ ይችላል አስቡት እንግዲህ ለዚህ እቺ ልጅ አሁን ወረቀት ይላትም
ማለት ያው በውጭ ነው መሰራና አንድ ነገሮቹ አንተም ብሏልና ያንን እንኳን ልታስተካክልላት እሱ ሲስተካከል ደሞ መንጃ ፍቃዳን አውጥታ መኪናም ደሞ እንደምትገዛላት ወደፊት ደሞ ሀገር ቤትም ኢትዮጵያ ከሷ ጋር ሂዳና ተማይት እንዳለባት ብዙ ነገር ስትል ነበርና እነት በጣም ምትደነቅ ምትገርም መልካም ሴት መልካም መዳም እንደዚያ ነው መዳሞች አላ ረጅም እድሜ ጤና ይስጣቸው እንግዲህ አስቡ እዚህ ጋር በእምነትም ባይገናኙ በዘርም በምንም ባይገናኙ ግን ሰው በመሆኑ ብቻ እሷም ብላለች እዚህ ጋር ምንም ባገናኘንም በቃ እሷም ሰው ነች እኔም ሰው ነኝ ብላ ስጦታ ራሱ አስባችሁታል እሷ ባታምንበትም እሷ ያን ነገር ባትጠቀመው ለልጅቷ ግን እሷ የምታምንበት ነው ለሷ የሚሆን ነው ለሷ የሚገባው ስጦታ ነው ብላ ለልጅቷ ስጦታውን ሰጣለች እንዲሁም ደግሞ ልጅቷም ደግሞ ይሄው ከኢትዮጵያ እንግዲህ እንደዚህ አይነት ካባዎች ምን አይነት ሰዎች እንደሚለብሱ ታውቃላችሁ ማንንም ሰው ዝም ብሎ ካባ አይለብስምና የክብር ካባ ለብሳልናለች እጅግ በጣም ደስ ምትል ማዳም እነት ከዚህ በላይ ይገባሻል ምርጥ ነሽ በአደባባይ ላይ ወጥተሽ ስለኛ መልካምነት ስለዚህች ልጅ መልካምነት ማውራታ ብዙ መልእክት ለሌሎች ማዳሞች ማስተላለፋ ራሱ ትልቅ ነገር ነውና የእነት ኒንጃኒ በጣም ነው ደስ ያለኝ በነገራችን ላይ ቪዲዮ ሳይ ማለት ነው እንግዲህ የቀሩት ቪዲዮም አለ እሱን አስቀባላችኋለሁ እስከመጨረሻው ተከታተሉ እናንተም እንግዲህ እንደኔ በዚህ ቪዲዮ የተደሰታችሁ ካላችሁ እንግዲህ በኮሜንት ደስታችሁን ማስቀመጥ ትችላላችሁ ብዙዎቻችሁ ዛ አስቀምጣችሁ አይቻለሁ በጣም ነው ደስ የሚለው ብዙዎቻችሁ የኔዋ እንደዚህ ነች የኔዋ እንደዚህ ነች እንደዚሁም ደግሞ እንደዚህ ቻለም መልካም ማዳም ደግሞ እንዳለችም ስትናገሩ ነበር የኔዋም እንደዚህ ነች ይሄን ሁሉ አመሰርቼ እንደዚህ መልካም ሴት ነች ብላችሁ ስትናገሩም ነበር እና እንግዲህ አው መልካሞች ይኖራሉ እንደዚህ ብዙም በአደባባይ ባይወጡ ሚዲያ ላይ ባይወጡ ይኖራሉ የሉም ማለት አይደለም በዛም ልክ ደግሞ መጥፎችም አሉ ብቻ ግን ሁሉም ሰው አንድ አይነት አይደለም እሷ እንዳለችው ደግሞ ሰውን ከመፍራቱ ይልቅ ያው የፈጠረን ፈጣሪ መፍራት አለብን ነው የምትለው ማዳማ ትክክል ነው እንግዲህ ፈጣሪን ስንፈራ ነው ሌሎችን መፍራት ምን ይችላል ትልቅ መልእክት ነው ያስተላለፈችው እጅግ በጣም ደስ የምትል ማዳም እንዲሁም ደግሞ አሌክስ እንግዲህ እነት ክበርልን እንደዚህ አይነቱን ነገር ዱባይ ላይ መጣ እቺን ማዳም ስላቀረብክልን ያለው ነገር ስላካፈላችሁን እናመሰግናለን እላለሁ ያሉት ቪዲዮ አስገባላችኋለሁ ተከታተሉኝ ሰላም ይሄ ያንቺ ቤት ነው ምንም ነገር ቢሆን ይሄ መዳም ነው ምናምን ነገር የለም ልብስ እንኳን አንስተሽ ልበሽ ነው እሷም ከፈለገ ትመጣለች ትለብሳለች አያሽ ተኔ ሆነ እንትም مش عم تغلطوا مع بس انتوا عم تغلطوا بحق كل انسان كلا سلافوق ምናምን ሲባል እንደ ሰራተኛ ሲጎዳ ትፈልግ البقايا كلهم الحمد لله يعني في جنات she's perfect and she's my friend انتن አወጣላታል መንጃ ፍቃድ ከዚያ በኋላ ሄዳለሁ ከእናቷ ቤት ከፈለገ አዚህ ሰርጓን አረጋለሁ እዛ ህን የመረዱ على الله ليه بدهم يردوا علي انا የዛሬ አመት ሚስተካከል እንጂ እኔ መኪና ገዝቼ ምሰጥሽ ነው አለች if she cooks for me she's helping me she's giving me something to eat ስም እንኳን አሁን ከዳማ ነው የሚባል ባረቦች ከዳማ ሸቃላ ነው የሚባሉ በዚህ እሷ ይህንን ቃል አትወጡ በጭራሽ ጣርት አታውቅም ያለችኝ ነው እንግዲህ ያሙኑ አሁን ማለት እንደ እኔ እንትን ባትልም አሁን መሲ የምትባለው እኔን ያመጣኝ ታወራታለች በጣም መልካም ልጅ ናት መሲ ሌሎችንም ታወራቸዋለች ግን ሁሉም መጣቶች እኩል አይደሉም ማለት አንድ በጣም ጠንካራ መልእክት እንድታስተላልፊልኝ ይፈልጋለሁ በያት እህቶቼ እንዲበደሉ አልፈል በጣም ብዙ ታሪኮችን እናውቃለን እኛ እንሰማለን ያለቀሱ ይደውሉልኛል በጣም በጣም የተርበሹ ይደውሉልኛልና እንደው ይሄ እንዲቆም በተቻለሽ መጠን እስቲ ለማዳሞች አስተላልፊላቸው መልእክት ጥንክር ያለ መልእክት ባያት ማዳም ፕሊስ ፊሽ በድክት ጎሊ ሹ ያኔ ፊ ከቲር ፊ ሆን በናት ቢብኩ አዴላ ቢሰው ቴሌፎን ማላዴላ አሸንት ጎሊ ሎ ሀግ ማዳም ያኔ ማዳም ማሉ ማይሰውን ቃላት ማይሰውን ቃላት በስ ኦኬ هي المشكلة انه انا اذا قلت او ما قلت لانه في قبلي الله قال اذا هني ما ردوا على الله
ليه بدهم يردوا علي أنا؟ بس ليه أنا لازم أقول؟ لحتى إذا حدا لنقول إنه هو ما انتبه إنه الله قال. أنا علي أقول لهم إنه هولي بمجمّرية فات عارين يلسموا ونين انديت يسمعوا كن مالت يقلبني اللي بال أوكي مدام. فهول البنات هني ناس، هني روح، هني أشخاص بيحسوا وبيفهموا. حتى لو ما حكيت أنت معهم بحسوا إذا أنت بتحبهم ولا لا، لأنه هو الحيوان بحس، بيعرف إذا أنت بتحبه ولا لا وإذا أنت أوكي ولا لا، كيف الإنسان. فالتعامل مع الله مش مع عباده، يعني لما نحن نعمل منيح نحن عم نعمل هالشي مع الله، مش لا الله، مش كرمال هذا الشخص منيح ولا لا. هاي نمبر ون. نمبر تو، الإنسان الأشياء اللي بيعملها هي اللي بتقول هو من أي بيئة جاي ومن أي تربية جاي، أو شو الشيء اللي شو اللي عم بيربي ولاده عليه لقدام، أي مجتمع عم يعمل. أنا لما أشوف إنه في ولاد صغار بيجوا بيحكوا مع أشخاص مش بالضرورة يكونوا هني بيشتغلوا معهم بقلب البيت، لحتى ما نقول إنه التعريف خدامي أو مستخدمي، لا هذا منه تعريف. أنا سلام عندي هون في شغل بيني وبينها، هي بتساعدني لأنه فعلياً she is helping me، هي بتساعدني. Or not to do something that has to do with her as a person. It's not my job. If she cooks for me, she's helping me. She's giving me something to eat. This is for sure. I will not say no. I will not eat from her because she is not from my religion. This is not sense. Why you are keeping her in your home if you are this much racist? This is racism. Yes. Thank you. Thanks for so, you. አሁን ከኢትዮጵያ ስንመጣ ደውለሽልን እንግዲህ ለአሰሬ ለማዳሜ መሰጣት ስጦታ አለ ይዛችሁልኝ ብለሽ ነው ትልቅ ነገር እንግዲህ ይዘን የመጣ ነውና لازم أنت كتير أوكي تلبسي، يعني مش عادي ناس بيلبس. I know، قلتي لي أنت. وأنا بدي أقول إنه أنا I feel هي أنت أمك أميسون إن ليلى ستوتا هي ليلى ستوتا مالا إيش أمشو قدني أنا تيسدها. أول شيء أنا بدي أقول thank you كثير. عادة مدام في صديقتي عادة عادة سمعت قست جابت هدية. thank you لتي قست و thank you لألكم كثير. تجي بس يا قدامي أمسكين هلو مدامي ناكبرش أنا هيدا لألكم شكرا كثير. thank you so much. thank you مش إنه عليها هو إنه بعرف قد ايه هيدا مهم عندكم وانا بحترم هيدا الشيء وبشرفني انه انا البسه. I'm honored. قران ستنكيات اندو لسوام نقريت ምክንያቱም ሌሎች ያናገርኳቸው ሰዎች ነበሩና እውነት ለመናገር በጣም ይጸየፏቸዋል አያስደርሷቸው ማጠገባቸው አፍተር ኦል እንኳን እንደዚህ እንደህት የተሳሳ which is የነካሻት ምናምን ማይቴ በጣም ደስ እንዳለኝ ንገረት በጣም ወይ ኩል ክቲር ዋው ኦኬ ሶሪ አይ ራፍ ስ እንግዲህ ክተቹና እኔው ፎቶ ቅድስት ኪዳነ ምሕረት በጣም ደስ ይላል። የፋሚሊ ፎቶ አለ። የልደት አከብራለሁ።
በነገራችን ላይ ልደቴን አክብሬ አላጥማገሬ ከዚህ ካመጣ ሳንታከብልኝ تمتا شكرا ليتيا بعد اوكي انا حاطه اليوم بس اول شيء انا هي قالت لي انا بحب يمكن بالدم متوت يا مريم منامن يكدان دو Great to see this. But I'm. Thank you. I'm the Silal. I'm Namasaginalan.